ጤና ይስጥልን። ይህ የሳተሮ ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችንን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ጀምሯል። ዘጋርዲያን እና ሮይተርስ የወለጋው ማንነት ተኮር ጭፍጨፋን አጋለጡም። የእንግሊዙን ጋርዲያን ጋዜጣም እንደ ዶሮ እየተበለቱም በግፍ አገዳደል እንደሞቱ ዘግቧል። እንደ ዘጋርዲያን ዘገባ በአምስት መንደሮች ብቻም ወደ 230 ንጹሃን ታርደው ሳይገደሉ እንዳልቀረ ዘግቧል። ሮይተርስም ከወለጋ የዓይን እማኞችን ጠቅሶም ከ200 በላይ በግፍ እንደተረሸኑ ዘግቧል። ዘጌት ብሎ የሚወጡ መረጃዎች እንደጠቆሙት ግን በአንድ ቀን የተጨፈጨፉት አማራዎች ወደ 360 አካባቢ ደርሷል። 243 ሰዎች በትናንትናው ዕለት ሥርዓተ ቀብራቸው የተፈጸመ ሲሆን የሌሎች ከመቶ በላይ የሚደርሱ አስክሬናቸውም በሜዳው ወድቆ አሞራና ውሻ እንዳይወስደው ጥበቃ እየተደረገ መሆኑ ተገልጿል። ዘጋርዲያን ከግድያው አገዳደሉ እየከፋ እንደሆነ አብራርቶ ዘግቧል። ፎረን ፖሊሲ ብልጽግና መሩ መንግስት የጥላቻ ንግግር ስለሚያበዛና የተጠናከረ መንግስት መፍጠር ስለተሳነው የጭፍጨፋው መንስኤ መሆኑን አውስቷል። ጉዳዩን እየሰባ መብት ተቋማት ያወገዙ ሲሆን ወደ 400 የሚጠጉ ንጹሃን ተጨፍጭፈው የአማራ ብልጽግና የሐዘን መግለጫ እንኳን ሊያወጣ አልደፈረም። የብልጽግና መንግስትም በ200 ካሬ ሜትር ላይ የተዘራ ጎመን መንገድ አዘግቶ እየጎበኘም በምግብ ራሳችንን እንችላለን ሲል ውሏል። በአዲስ አበባ ከለማው የጎመን ፍሬም በቁጥርም በወለጋ የተጨፈጨፉት ንጹሃን ይበልጣሉ፣ ግን ከሰዎች ይልቅ ለጎመኖች ትኩረት ተሰጥቷቸዋል። የሚገርመው ወለጋን ጉጅን አብርገሌ አድርቀይን ከፊል መተከልን በጸጥታ ችግር ምክንያት ያለ እርሻ ያስቀረ መንግስት እርሻን አዲስ አበባ ጓሮ ስራ አስገብቶም በምግብ ራሳችንን እንችላለን እያለም በህዝብ ላይ ሲሳለቅ ውሏል። ኒውዮርክ ታይምስ እንደዘገበው አማራ በኦሮሚያ እንደ ዶሮ ይበለታልም ብሏል። የኦነግ ሰራዊት ቃል አቀባይን ያናገረው ሮይተርስ አማራዎችን የጨፈጨፉት የመንግስት ኃይሎች ናቸው፣ ንብረትም ዘርፈዋል ሲል አስተባብሏል። የኦሮሚያ ክልል መንግስት ደግሞ የጥቃቱ ፈጻሚ ኦነግ መሆኑን ጠቅሶም ጥቃቱ ስለተፈጸመ በመንግስት የጸጥታ ኃይል የሚደርስበት ቅጣት ስለከበደው ነውም ብሏል። በዚህም ተባለ በዚያ አማራዎች አሁንም ከ10,000 በላይ ወደ ጫካ ተጠልለው ድረሱልን እያሉ ሲሆን ወደ 400ዎች በግፍ መረሸናቸው ታውቋል። የሀገር ውስጥ የብልጽግና ሚዲያዎች ጭፍጨፋውን አለመዘገባቸው ብዙዎችን አሳዝኗል። ጋምቤላ ነጻ አውጪ ግንባር ጋምቤላን ሀገር ለማድረግ ታገላለው ብሏል። ነጻ አውጪ ግንባሩ ኦነግ አጋሪ ነውም ብሏል። በሌላ በኩል ደግሞ በጋምቤላ ከሚኖሩ ብሔረሰብ አንዱን አኙዋክን ከሷል። የጋምቤላ ነጻ አውጪ በኒዌር ብሔረሰብ የሚመራ ሲሆን አንዳንድ ኒዌሮች ደቡብ ሱዳናዊ ነን ይላሉ። አኙዋኮች ደግሞ በኢትዮጵያዊነታቸው የማይደራደሩ ሲሆኑ በኒዌር ታጣቂዎች በተደጋጋሚ ሲጨፈጨፉ ይስተዋላል። እነ ኦባንግ ሜቶ የመሰለ ለሰው ልጅ እናም ለሀገራቸው የሚቆረቆሩ ሰዎች የተገኙት ከአኙዋክ ብሔረሰብ ነው። የሰሞኑ ጭፍጨፋ አኙዋኮች ላይ ያነጣጠረ ሲሆን ጋምቤላ ከተማም የአኙዋክ ዋና ከተማ ሲሆን መንጀገር ኒዌርና አኙዋክን ይዞም ለተቋቋመው የጋምቤላ ክልልም ዋና ከተማና የክልል መጠሪያ ናት። ተደምስሷል፣ ተማርኳል፣ አንድ መንደር አልተቆጣጠረም የሚባለው ኦነግም አባሪ ሆኖም ወደ ጋምቤላ ገብቶ ነበር። በቀጣይ ኦነግ ጋምቤላን ሙሉ ወለጋን ጉጅን ከቤንሻንጉል ጉምዝ ካማሽ ዞንና አሶሳ አካባቢን ለመቆጣጠር ጦር እያሰለጠነ መሆኑ ታውቋል። ህወሓት በአማራ ክልል ጥቃት ከከፈተም ኦነግ ጋምቤላን፣ ኦሮሚያ ክልልን፣ ቤንሻንጉልን፣ አፋርን፣ ሲዳማን፣ ደቡቡን ለመቆጣጠር ጦር ለመክፈት ዝግጅት ላይ መሆኑ ሳተናው አረጋግጧል። ከህወሓት ጋር የሚደረገው ድርድር እየሟሸሸ ስለሆነም ጦርነቱ ላይቀር ይችላል። የብአዴን ብልጽግና አፋኝ ቡድን እስከ ዛሬ በመራዊ አቅራቢያ እየተልከሰከሰ መሆኑ ተሰማም። አንዳንድ የአፋኝ ቡድን አባላት ህዝብ እየተጨፈጨፈ በባዶ ሜዳም ለብልጽግና ብለን መዝመታችን ቆጨን እያሉ ነው። ብአዴናዊ ብልጽግናና አጫፋሪዎቹም አምስት ክፍለ ጦር አሰማርቶ የአማራ ሊቃንን ሲያሳድድ ሰንብቷል። ማፈሪያ የለሹ ስርዓት የግዳንና የቆቦ ቀበሌዎች በህወሓት ዳግም ሲወረሩም ወደ 400 አማራዎች ሲገደሉም የሐዘን መግለጫ እንኳን አላወጣም።
በግ ማስከበር ባለፈው አፈና ግን የጠላት ቅስም ተሰበረ የኑሮ ድነቱ ቀነሰ ኢኮኖሚው ተመነደገ ያለው ያማራ ብልጽግና ነበር ብልጽግናን በመደገፍ እነ ዘመነ ካሴ እንዲዘመትባቸው በመቀኝነት የደገፉ አካላት ዛሬ ሀፍረት ተሰምቷቸዋል ያለምንም ወንጀላቸው ገና ለገና ለአማራ ህዝብ ጠበቃ ይሆናሉ ተብለው እነ ዘመነ ካሴና ካፕቴን ማስረሻን በማሳደድ ላይ የሚገኘው ባዲናዊ ብልጽግና ስለወለጋው ጭፍጨፋ ዝም ብሎ ቀጥሏል አማራን ጠያቂ አልባ የማድረጉ ፕሮጀክት ከዚህ በላይ ምንም ማሳያ የለም አብን በትናንትናው ጉባኤ ሰኔ 18 እና 19 ሊደረግ የነበረውን ጉባኤ ሻረም ብሔራዊ ምርጫ ቦርድም ጉባኤው ተራዝሞ ተጨማሪ ምክክር እንዲደረግ ምክረ ሐሳብ አቅርቧል የአብን ማዕከላዊ ኮሚቴን ከዚህ በተጨማሪ ጠቅላላ ሪፎርም ተካሂዶ አዲስ አመራር እስኪሰየም ድረስ የሥራ አስፈጻሚ ኮሚቴን ባለበት እንዲቀጥል የወሰነ ሲሆን የሪፎርም ሥራዎችን የሚሰራ 11 አባላት ያሉት አዘጋጅ ኮሚቴም ማዋቀሯል የሰነድ ዝግጅት ሥራዎችን የሚያከናውን 5 አባላት ያሉት የቴክኒክ ኮሚቴ አዋቅሮም ጠቅላላ ጉባኤው በአንድ ወር ጊዜ ውስጥ እንዲካሄድ አቅጣጫ ማስቀመጡ ታውቋል። ከወር በኋላ በሚካሄደው የጠቅላላ ጉባኤም አዲስ ማዕከላዊ ኮሚቴ የሚመረጥ ሲሆን ከወር በኋላ ከሚመረጠው አዲስ የማዕከላዊ ኮሚቴም የንቅናቄው ሊቀመንበር ምክትል ሊቀመንበር እንዲሁም የሥራ አስፈጻሚ ኮሚቴ አባል እንደሚመረጥ ሳተነው ከምንጩ አረጋግጧል። አብን በመቀኝነት በስልጣን ወዳድነት ህዝባዊ ወገንተኝነት የሌለው በመሆኑም ከአማራ ህዝብ ድጋፍ እየራቀው ነው። አብን ለስልጣን ወይም ለጥቅሙ ሲል በአማራ ክልል እየተደረገውን አፈና የደገፈ ሲሆን የወለጋውን ጭፍጨፋም እንደ ድርጅት ፈጥኖ አላወገዘም። የህዝባዊ ዲፕሎማሲ ዘርፍ ንቅናቄ በመፍጠር የሚታወቀው ሰሊማን አብዲላም የሀገሪቱን ደህንነት ክፉኛ ተቸም። በሳውዲ አረቢያ የሚኖረው ሱሊማን የህዝብ ደም ሲጎርፍ ማዳን ያልቻለ ደህንነት ከኢትዮጵያ በስተቀር የትም የለም ብሏል። ሱሊማን ወገኖቹ በወለጋ እንደተጨፈጨፉበት የገለጸ ሲሆን ይህ ሁሉ የሚሆነው በደህንነቱ ቀረፋፋነት ነውም ብሏል። ወሎዬ ዘመዶች በግፍ ተጨፍጭፈዋል የሚለው ሱሊማን የሀገሪቱ ጸጥታ ህዝብን ለማዳን የሚሆን አቅም አጥቷልም ብሏል። ከዚህ ቀደም ህወሓት የሰሜን እዝን ሲጨፈጭፍ የሀገሪቱ ደህንነት የራሱን መከላከያ እንኳን ቀድሞ ማዳን አልቻለም ነበር። የሚገርመው የደህንነት ሰው አቶ ተመስገን ጥሩነህ የመከላከያው ኢታማጆር ሹም ጀነራል ላበውና ተላላኪው ባዲናዊ ብልጽግና በአማራ ሊቃን ላይ ለመዝመት ግን ባህር ዳር መኮር ከመሸጉ 2 ሳምንት ደፍኗቸው ነበር። እነዚህ አፋኞች ለህወሓት ለኦነግ የሚሆን አንድራች ብልሃትና ጥበብ ጠፍቷቸዋል። ህዝብ ሲጨፈጨፍ ቀብር አስፈጻሚ ሆኗል። ጠቅላይ ሚኒስትር አብይ አህመድም ከህዝብ መጨፍጨፍ ይልቅ መሰደባቸው እንደሚያሳስባቸው ለፓርላማው ተናግረዋል። አንዳንድ አሽቃባጮች ደግሞ ዶክተር ደሳለኝ ጫኔና አቶ ክርስቲያን ታደለም ለምን አብይን ጠየቁት ብለው ሲያፌዙ ነበር። የጠቅላይ ሚኒስትርነት ስራውን በተገቢው መንገድ ያልተወጡ አብይ አህመድ እንደ ልጅ እያሱ አዋዋሉ ሁሉ የህፃን መስሏል። ደራሲና ገጣሚ በእውቀቱ ስዩም ወለጋ በአፍሪካ ተወዳዳሪ የሌለው ዘግናኝ ታሪክ የሚፈጸምበት የደም ምድር ሆኗል አለም። ደራሲው በማህበራዊ ትስስር ገጹ እንደገለጸው መንግስት ኃላፊነቱን ባለመወጣቱም ጭፍጨፋው የዘልማድ ቃል ሆኗል። በወለጋ የሚፈጸመው ኖረኝነት ከግድያ በላይ የተበሳበሰ ጭፍጨፋ ነው ብሏል። በእውቀቱ ስዩም እንደሚለው አዛውንቶች፣ አራሶች፣ ህፃናት የሚጨፈጨፉበትን ዘግናኝ ድርጊት ጆሮአችን እየለመደው መንግስትን ባላየ ይያል ያለፈው መሆኑ አሳሳቢ ነው ብሏል። በእውቀቱም በሁኔታው ማዘኑን ገልጾም ድርጊቱ በመንግስት ቸልተኝነት የሚፈጸም ድርጊት እንደሆነ አመላክቷል። ደራሲ በእውቀቱ ስዩም ሀገሪቱ ወደ ተባባሰ ችግር መግባቷን ገልጿል። ኡስታዞች በወለጋው ጭፍጨፋ ዝም ማለታቸውን ብዙዎችን አስቆርፏል። እነ አህመድ እንጀቢል በወለጋ ህዝበ ሙስሊም ሲሞት እንደ ጎንደሩ ጊዜ ለማውገዝ አልቻሉም። ምክንያቱም ገዳዩ ኦነግ ነው፣ በጎንደር ክስተት ግን ገዳዩ ፋኖ ነው ብለው በማሰባቸው ፋኖን ሲያወግዙ ነበር። አማራ ክልል የጀመረውን ህግ ማስከበር እንዲቀጥልም በጅማ የአህመድ እንጀቢል ደጋፊዎች ጠይቀዋል። በደሴም አንዳንድ የአህመድ እንጀቢል ደጋፊዎች ሰልፍ ወጥተው የጎንደሩን ክስተት አውግዘው ነበር። የራሳቸው የስጋ ዘመድ የሞቱባቸው የደሴ የአህመድ እንጀቢል ደጋፊዎች ዛሬ እንደትናንቱ አልተቆጡም። ይህ አይነት ሚዛናዊነት ብዙዎችን አስቆጥቷል። ሳተናው በላቀፍነት ምንጊዜም እውነት
ሳተነው ለውነት ይሳትናል መንግዜም ሁነት ፍጥነትና የመረጃ ጥራት የሳተነው መለያዎች ናቸው አብራችሁን ስለሆናችሁ ሁሌ ምስጋናችን ከልብ ነው ሳተነው በአዲስ አቀራረብ በአዲስ መረጃ በልዩ ጥንቅር ከሁነት ለዛ ጋር ወደ እናንተ ይደርሳል